አየኔ ጤና ቤተሰቦች እንደምናላችሁ ናችሁ ወይ? እንግዲህ መልካም አዲስ ዓመት በድጋሚ እንኳን ለዚህ ዓመት አደረሳችሁ እላለሁ። እንግዲህ ዛሬ ደግሞ በዚህ ቪዲዮ መጥቻለሁ። እንግዲህ ይሄ መጪው ዓመት ከጤናችን ጋር በተገናኘ ደግሞ ጣፋጭ እንቅልፍ፣ ትክክለኛ ቅመተኛ ደግሞ ለጤናችን ያለው አስተዋጽኦ መቼም ይሄ ነው አይባልም። ዛሬ በምስሉ ላይ እንደምታዩት ይሄን ቪዲዮ እያመጣችሁ እስቲ ይሄንን አዳምጡት። እስቲ ይሄንን በጣም የሚያበሳጭና አኖይንግ አጠገባቸው ነው የሚተኛ ሰው እንደዚህ አይነት ድምጽ ብትሰሙ ምን ሊሆን እንደሚችል አስቡ። ሰው ልተኛ በጀመረ ከ2 እስከ 5 በማይሞላ ደቂቃ ውስጥ ይሄን አይነት ድምጽ ያሰማል። የሚያንኮራፋ ከሆነ ያን አይነት ችግር ካለበት ማለት ነው። እስቲ አብረን እንስማው። በጣም የሚገርም እንግዲህ ማንኛውም ሰው ላይክ ኖርማል ሲተነፍስ እንግዲህ እዚህ ምስሉ ላይ እንደምታዩት በአፍንጫው ገብቶ አየሩ ወደ ሳምባው ሲሄድ ምንም አይነት ተቃውሞ የለም፣ በትክክል ይሄዳል። ግን አንዳንድ ጊዜ የሚያንኮራፋ ሰው እና ይሄ ችግር ያለበት ሰው ሁላችንም ምናልባት ስንተኛ ሁሉ መሰላቸው ወይ ደግሞ ጡንቻችን ይላላል እና ከዛም ደግሞ ምላሳችን ጥግ ያለው ደግሞ በጣም ለስላሳው ደግሞ ጡንቻ ደግሞ እንደዚህ ወረታች ምላሳችን ጎትቶ ያንን የአየር መተላለፊያውን ሊደፍ ነው ስለሚሞክር ያቺ የምትለበልበዋን እዚህ ምስሉ ላይ የምታዩዋትን እንደዚህ አይነት አየር በፍጥነት ሲያልፍ የመንቀጥቀጥና የመርገብገብ ባህሪ ስለሚያሰማ እንደዚህ አይነት ስኖሪንግ ወይ ደግሞ የማንኮራፋትን ባህሪ ሰው ተኝቶ ያረጋል ማለት ነው። ስለዚህ ይሄ ነገር ለምንድን ነው ዋና አስፈላጊነቱ ብለን ስንል በራሱ ማይልድ ኬስ ከሆነ ብዙም ችግር ላያመጣ ይችላል። ግን አጠገባችን ላለው ሰው ግን በጣም አኖይንግና የሚያበሳጭ ነው። የብዙ ሰዎችን ትዳር ቻሌንጅ ያደረገ ነው። እንደገናም ደግሞ ምናልባት አንድ ሰው ቤት ወንድሞቻችሁ፣ እህቶቻችሁ እንዲሁም ደግሞ አባቶቻችሁ እንደዚህ አይነት መልኩ በጣም ከፍተኛው ድምጽ እያሰሙ ሲያንኮራፉ አጠገባቸው ሆነን ወይ ደግሞ ኔክስት ዶር ሆነን ልንተኛ እስከማንችል ድረስ የሚረብሽና የሚያበሳጭ ነውና ብዙ ሰዎች ሌላው ደግሞ እንግዲህ ከጤና ጋር በተገናኘ ነው። አንዳንድ ጊዜ ስኖሪንግ አንድም የስሊፕ አፕኒያ ወደፊት ምናልባት እሱን በሌላ ቪዲዮ እንነጋገራለን። የስሊፕ አፕኒያ ማለት አንዳንድ ጊዜ ያ ቀዳዳ መርገብገብ ብቻ ሳይሆን ይደፈንና በቂ አየር ስለማናገኝ ድንገት ከእንቅልፋችን የምነቃበትን አይነት እንቅልፋችን ሙሉ እንቅልፍ እንዳንተኛ የሚያደርግበት የዚህ አይነት ኬዝም ሊያጋጥመን ይችላልና ስኖሪንግ ወይ ደግሞ ማንኮራፋት የዚህ የስሊፕ አፕኒያ ወይ ደግሞ የእንቅልፍ ማዕከል ሌሊት ላይ የመነሳትን ነገር ይሄ እንቅልፍ ችግር መነሻውም ሐሳብ ወይ ደግሞ ምልክትም እንደሆነ ይታሰባል በሜዲካሉ ዓለም ማለት ነው። በተረፈ ከዛ ጋር በተገናኘ ደግሞ ረጅም ጊዜ ስኖሪንግ የሚያደርግ ሰው ብለድ ፕሬሸር በሽታ ያለበት ከሆነ ከፍ ሊል ይችላል። እንደ አዲስም ሊጀምር ይችላል። እንደገና ብዙ ጊዜ ከልብ ጋር የተገናኘም ደግሞ በሽታ ሊፈጥር ይችላል። ከልብ ጋር በተገናኘ ደግሞ እንደ ልባችን በትክክለኛው መንገድ እንዳይመታ፣ ሌላው ደግሞ ቀን በሚገባ ስራቸው እንዳይወጡ ያደርጋሉ። ይሄ ደግሞ ራሱ ስኖሪንግ እና ስሊፕ አፕኒያም ደግሞ ከዲፕሬሽን ጋር ወይ ደግሞ ከመደበት በሽታ ጋር የተገናኘ እንደሆነ በሳይንሱ በተደጋጋሚ በብዙ ጥናቶች የተረጋገጠ ስለሆነ በጣም እጅግ አስፈላጊ ነው። ስለዚህ እንዴት ነው ታዲያ በቀላሉ ቤታችን ይሄን ነገር ማስተካከል የምንችለው? ማስተካከል እየተቻለ ለምንድን ነው የምንወዳቸውን ሰዎች የምናንገላታው? እኛስ ደግሞ ጤናችን ለምን ይታወቃል? ስለዚህ ይሄን ለማስተካከል የሚረዳቸውን ሰባት ዋና ነገሮችን ዛሬ እነጋገራለን ማለት ነው። አንዳንዶቹ አይመስሉም፣ ግን ምክንያቱ ስለማስረዳችሁ እነዚህ ነገሮች አንዱን ብቻ ማድረግ አይደለም። እነዚህ ነገሮች አብረን በጥምዶሽ እያደረግን ነው ማለት ነው ውጤት የምናመጣው። ወደ ቪዲዮ ተመልሰን ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ፣ እንዲሁም ደግሞ የኒውትሪሽን ኤክስፐርት ነኝ። እንግዲህ እንደዚህ የመሰለውን ቪዲዮ አብዛኞቻችሁ የወደዳችሁት እንደሆነ እየነገራችሁኝ ነው። አዲስ የመጣችሁ ከሆነም ደግሞ ሰብስክራይብ ማድረግ አትርሱ። እንደገና ምቼ የደውላ ምልክት ብትጫኑ ደግሞ እንዲህ የመሰለውን ቪዲዮ ደግሞ በየሳምንቱ 2 ጊዜ አፕሎድ ሳደርግ ደግሞ ዩቲዩብ ለእናንተ መልእክት ያደርስልኛል ማለት ነው። ተመልሼ እመጣለሁ። እንግዲህ እንደነገርኳችሁ ኦኬ አንዳንድ ጊዜ እኔ ብቻዬን ነው የምተኛው እና እንደማንኮራፋ እንደማላንኮራፋ ምን አውቃለሁ ብንል እንግዲህ ቀላሉ መንገድ ያው ኖርማል እንትን ሪኮርደር አድርገን አጠገባችን ብንተኛ ጠዋት ስንነሳ ብናዳምጠው በትክክል እናውቀዋለን። እና በተኛ እናንኮራፋ ከሆነ ቀድሞ እንደነገርኳችሁ በተኛን ከ2 እስከ 5 ባለው ደቂቃ ውስጥ ማንኮራፋት እንጀምራለን። ወዲያውኑ ያ ሪኮርድ ማድረግ ይችላል ማለት ነው። አይኔ ሪኮርድ ማድረግ የለኝም ካላ
ካላችሁ ደግሞ እንግዲህ አንዳንድ ምልክቶች ሬድ ፍላጎች አሉ። ለምሳሌ በጣም ቀን ላይ በጣም ኃይለኛ ድካም የሚሰማችሁ ከሆነ እንደገና እንቅልፍ የሚላችሁ ከሆነ ርፍ ላይ የተኛችሁ መስሏችሁ ሌሊቱን ሙሉ ተኝታችሁ ግን ደግሞ ቀን ላይ ደግሞ ልክ እንዳልተኛ ሰው እያፋሸከ የሚያዛጋችሁ እንቅልፍ የሚላችሁ ከሆነ ችግር አለ ማለት። ሌላው ደግሞ እንግዲህ በትክክለኛው መንገድ አቴንሽን ሰጣችሁ ለመስራት የምትፈልጉት ነገር መስራታችሁ ስቀሩ እንደገና ደግሞ አስተሳሰባችሁ ፎጊ ሲሆን ወይ ደግሞ በትክክለኛው መንገድ ማሰብሳችሁ ስትቀሩ አንዳንድ ጊዜ ደግሞ ያለ ምክንያት ሙዳችሁ ደግሞ እንደዚሁ ሲጎዳ ማለት ስትበሳጩ በትንሽ ነገር ኢሪቴት ስትሆኑ ያ ሁሉ ነገር ከዚህ ከስሊፕ አፕኒያ ጋር የተገናኘ ነው። እንግዲህ በዚህ መልኩ ልለየው እንችላለን። እንግዲህ የመጀመሪያው ወደ ሶሉሽኑ ልምጣና የመጀመሪያው ነገር እንግዲህ ግልጽ የሆነው ነገር የአተኛኘታችን ፖዚሽን ወይም የአተኛኘታችን ሁኔታ ነው። እንግዲህ አብዛኛውን ጊዜ እዚህ ምስሉ ላይ እንደምታዩ ሰዎች ወደ በጀርባቸው ሲተኙ የበለጠ የምላሳቸው ጫፍ ወደዛ ወደ ሻቸው ጥግ ያለው ወደ ታች ይወርድና መስሉ ራሱ ሪላክስ ስለሚያደርግ ያን ጊዜ የአየር መተላለፊያ ቧንቧውን የመዝጋት ነገር ስላለ ያን ጊዜ ይሄ የማንኮራፋቱ ነገር እንደው በከፍተኛ መንገድ ይሆናል። ስለዚህ መፍትሄው ምንድነው? በጎን መተኛ ነው። ወይ በቀኝ መተኛ የምትወዱ ወይ በግራ መተኛ የምትወዱ እንዳመቻችሁ መተኛት ነው። ኦኬ ለሊቱ ብሉ እንግዲህ ስገላበጥ ነው ማድረውና ዶክተር ዳንኤል ይሄ ነገር እንዴት ሊሆን ይችላል የምትሉኝ ከሆነ አንድ ድሬው ልንገራችሁ። አንደኛው ነገር አሁን እዚህ ምስሉ እንደምታዩት አንዳንድ የሸጡ ቲሸርቶች አሉ ቢጃማዎች ከኋላ ኪስ ያላቸውና ይሄ ቴኒስ ቦል መጫወቻ ኳሱን እዛው ውስጥ አድርጋችሁ ብትተኙ ልክ ናቹራሊ ተኙ ልትገላበጡ ስትሉ ኳሱ የኋላውን ስፓይናል ኮርዳችሁ ስለሚገፋው ተመልሳችሁ ወደ ጎናችሁ መሄዳችሁ አይቀርምና ይሄ ተፈትኖ በብዙ ስሊፕ ክሊኒክ ውስጥ በጣም ውጤት ያመጣ ነገር። ሌላው ደግሞ እንግዲህ በገበያ ላይ የሚሸጥ እናንተ ቤታችሁ ትራሱን አጋጥማችሁ መስራት ትችላላችሁ። እንደዚህ ፉል ሌንግዝ የሆነ ፒሎ ወይ ደግሞ ትራስ መጠቀም ነው። እንግዲህ ምስሉ ላይ እንደምታዩት በእንደዚህ አይነት መልኩ ምትኝ ከሆነ የመገላበጥ ቻንሳችሁ በጣም አነስተኛ ነው የሚሆነው። ሌላው እንግዲህ ይሄ ከዚህ በላይ ደግሞ ለመርዳት ነው የሚረዳው ደግሞ እንደዚህ ዌጂ የሆኑ ደግሞ እንደዚህ በአንግል የሆኑ ደግሞ ትራሶች አሉ ገበያ ላይ እዚህ መሰላ እንደምታዩት እሱን መገዝታችሁ መጠቀም ትችላላችሁ። ወይ ደግሞ እንዳለ ደግሞ በራስጌ በኩል ያለውን የእግሩን የአልጋውን እግር በእንትና በዚህ ምንድነው በጣውላ ማድረጋችሁ ደራርባችሁ ወይም ደግሞ በማትፈልጉ በጻፍ ደራርባችሁ ከፍ ብታረጉት ያ ራሱ በቀላሉ አየር እንዲያልፍና እንዲታለ ስለሚረዳው እነዚህ ሁሉ ፖዚሽኖች በጣም ወሳኝ ናቸው ማለት ነው። ይሄንን ማንኮራፋት በከፍተኛ መንገድ እንደሚቀንሱ እንደ ትልቅ መፍትሄ የሚታዩ ናቸው። ሌላው እንግዲህ ያልተጠረጠረው ደግሞ በሁለተኛ ደረጃ ደግሞ ዲሃይድሬሽን ነው ማለት በበቂ ሁኔታ ውሃ ለመውሰድ ነው። እንግዲህ ይህን ስላችሁ ምንድነው እዚህ ከምላሳችን ጀርባ ያለው ሶፍት ቲሹ በሙሉ አንዳንድ ጊዜ በቂ ውሃ ማንጠጣ ከሆነ እንደ ማስቲካ የመጣበቅ ባህሪ ያለውና ስቲኪ ይሆናል። ከዚህ የተነሳ ይሄንን የስቶሪንጉን የሌላቸው ሰዎች እንኳን ዲሃይድሬት ሲሆኑ ስቶር ማድረግ ይጀምራሉ ማለት በጣም ያስገርማል። እና ስለዚህ አሁን ታዲያ ከሆነ ዲሃይድሬት እንዳልስን ምን ያክል ውሃ የሚያስፈልገው ስንል ቢያንስ በአቨሬጅ ወደ 11 ኩባያ ውሃ ብንጠጣ ይሄን ስላችሁ ማይ ጋድ 11 ኩባያ አይደለም። ያ ማለት ምንድነው ከምንበላው ምግቡ ራሱ 50% ውሃ ነው። እሱ ራሱ ቢቆጠር ራሱ ግማሹን ወደ 6 ኩባያ ይሆናል። የቀረውን እንግዲህ ከ6 እስከ 8 ኩባያ እንግዲህ በውሃ ቀስቀስ እያልቀኑ ሙሉ ስንጣ ብንውል በጣም ከፍተኛ የሆነ ውጤት እንደሚያመጣ የተነገረ ነው ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ደግሞ እንግዲህ አንዳንድ ጊዜ የዚህ መተንፈሻ አፍንጫችን ጀርባ ያለው በሙሉ ይሄ ምስሉ ላይ እንደምታዩት አንዳንድ ጊዜ ያ ነገር መጽዳት አለበት። አንዳንዴ ኢንፍሌምድ ይሆናል ያብጣል። እንደገናም ደግሞ አንዳንድ ጊዜ በንፍጥም ምክንያት በአለርጂ ምክንያት ብዙ አይነት ሊዘጋ ስለሚችል ያን ነገር ማጥራት አንዱ እንግዲህ ዋናው መፍትሄው ማታ ከመተኛችን አንድ ሰዓት ቀደም ብሎ ሞቅ ባለ ውሃ ብንታጠብ ራሱ የውስጣችን አፍንጫችን የመጽዳትና ሪላክስ የማድረግ ነገር ስላለ ይከፈታል። ሌላው እንግዲህ ደግሞ ይሄ ናቲፓት የሚባለው እዚህ ሀገርም አለ አይ ሆፕ ኢትዮጵያም አለ ብዬ አስባለሁ። አዘርዋይስ ግን ጉግል ብታረጉት ያንን ናቲፓት እንዴት እንደምትጠቀም ነግራቸው ምንድነው ሶልት አለው በአጠቃላይ በዚህ አፍንጫችሁ ይገባና በዚህ ውስጥ እንዲወጣ ስለሚያደርገው ያ ሶልቱ እንዳለ የአካባቢውና ናዛል ካቪቲውን ደረቅ ስለሚያደርገውና ላላ ስለሚያደርገው በቀላሉ ይከፈታል ማለት ነው። ይሄም አንዱ። ሌላው እንግዲህ ደግሞ አለርጂ ሲዝን ከሆነ ደግሞ በተለያየ መንገድ የውጭም ሲዝኑ ሲመጣ ደግሞ አንድ ጊዜ ኦቨር ዘ ካውንተር የሚሸጡ ያለ ፕሪስክሪፕሽን እንደገና በፕሪስክሪፕሽን የሚሸጡ መድኃኒቶች አሉ። ለምሳሌ እንደ ክላሪቲን እንደ አሌግራ እንደገናም ደግሞ እንደ ዘርታክ እነሱ አሁን አንታሂስታሚን ናቸው። ወይ ደግሞ አሌግራ ዲ ደግሞ ዲኮንጀስታንት ያላቸው ማለት ሶፌድሪን ውስጣቸው ያለው ደግሞ አንዱ ናዛል ካቪቲያቸው ደግሞ አፍንጫችን ያለው ሪላክስ እንዲሆን ያደርጋል። እንደገና ደግሞ ይሄ አንታሂስታሚኑ ደግሞ ንፍጥ ምናምን ፈሳሽ እንዳይመጣ ያደርጋል ማለት ነው። አንዳንድ ጊዜ ፈሳሹ
ግማሹ ራሱ ወደ ጉሮሯችን ሲወርድ ደግሞ ያንን ነገር የማበሳጨት ነገር ስላለ እንደገና የማንኮራፋቱን ነገር ያባብሰዋል። ስለዚህ ይሄንን ነገር መላችሁ ነገር ምንም እንኳን መድኃኒት አላርጂ ሜዲኬሽን ብንወስድም ደግሞ ቢያንስ ከ6 ቀን በላይ ባንወስደው የኔ ምክሬ ነው። በዛ መንገድ ነው ወይ ደግሞ አልፎ አልፎ መውሰድ ያስፈልጋል ማለት ነው። በተረፈ አንዳንድ ጊዜ እኛ ስለ ትራሳችን ብዙ አናስብም። ትራሳችን ግን ብዙ ጊዜ በተጠቀምን ቁጥር ቢያንስ በአመት 2 ጊዜ ብንቀይረው ጥሩ ነው መቼም ከተቻለ። ለምንድነው ፒሎ ውስጥ ራሱ አላርጂው ይሄ አንዳንድ ጊዜ ደስት ማየት ይጠራቀሙና ተኝተንኛ ሰላም ይሆናል። ምናልባት የትራሱ ልብስ ብንቀይረውም ግን በተቻለ መጠን ደግሞ ውስጡ ገና ስላለ በትራሱ ውስጥ አድርጎ ስንተነፍስ ያ ነገር እንደገና ደግሞ የዚህ የአየር መተላለፊያ ቧንቧ ያለውን ቲሹ የማበሳጨት ባህሪ ስላለው እሱን ነገር ብናስተካክል ብዬላለሁ። ሌላ አንዳንድ ጊዜ ደግሞ ከላይ ካፍንጫ ላይ ምስሉ ላይ እንደምታየው ካፍንጫ ላይና ካፍንጫ ውስጥ የሚገቡ አፍንጫችንን ሰፋ እንዲል የሚያደርጉ ራሱ ዲቫይስ አሉ። እነሱ በጣም ርካሽ ናቸው። ናዛል ስትሪፕስ እና ከውስጥም ከውጭ የሚገቡ አሉ። በውስጥ የሚገቡት እንደ ኤም ሼፕ እና እንደ ኤል ሼፕ ያሉ ሁለት አይነትም አሉ ምስሉ ላይ እንደምታዩት። እሱንም በጣም ርካሽ ነው። ገበያ ላይም ገዝታችሁ መጠቀም ትችላላችሁ። ስለዚህ በቂ አየር የሚገባ ከሆነ አንድ ጊዜ አየሩ ሲጠብ በጠባብ ነገር ውስጥ አየር ሲያልፍ በፍጥነት ነው የሚሄደውና በፍጥነት ሄደ ደግሞ ጉሮሯችን ጋር ሲደርስ ደግሞ የማንኮራፋቱን ነገር ያጎለዋል። ስለዚህ ለዛም መፍትሄ ነው ማለት ነው። ሌላው ደግሞ በአራተኛ ደረጃ ደግሞ በተጨማሪ ሶስት ነገሮችን ማስወገድ አለብን ብንችል አንዱ አልኮሆል ነው። ሁለተኛ ደግሞ ሲጋራ ማጨስ ነው። ሌላው ደግሞ ሴዴቲቭ ወይ ደግሞ የሚያላሉና እንደዚህ የሚያዳክሙ መድኃኒቶችን መውሰድ ነው። ለእንቅልፍ ምክንያት ሊሆን ይችላል። ለምሳሌ አያችሁ አልኮሆልም ቢሆን ስሞኪንግ ቢሆን ኒኮቲንም እና አልኮሆልም ቢሆን የማንኛውንም መስል ስንተኛ መሰላችን ራሱ ሪላክስ ያደርጋል፣ ይላላል። በተጨማሪ ደግሞ አልኮሆል ምንጠጣ ከሆነ ሲጋራ ምናጨስ ከሆነ በተጨማሪ መስላችን እንደገና ደግሞ የማላላት ነገር ስላለው ሰውነታችን መስል ብቻ አይደለም እዛው ጉሮሯችን ጋር ያለው መስል እንዲላላ ይሆንና የበለጠ እንዲዘጋ ስለሚያደርገው የበለጠ ማንኮራፋት ይጨምራል ማለት ነው። ስለዚህ አንዳንድ ጊዜ ኢቭን ለእንቅልፍ ለምንተኛው ለአንዛይቲ ለምንወስደውን እንደ ሎራዘፓም እንደ አቲቫን ማለት ነው ወይ ደግሞ ዳያዘፓም ወይ ደግሞ ቫሊም የሚባለው ነው በብራንድ ኔሞ እንደዚህ አይነት ለእንቅልፍ ኤድ ተብሎ የሚሰጡ አሉና እነሱ አስፈላጊ ሆኖ እንደ ካቅም በላይ ካሁን በስተቀር አንደኛ ዴቨሎፕ እናደርጋለን ዲፔንደንሲ ማለት እንመካባቸዋለን። ሁለተኛ ነገር ደግሞ ሰውነታችን ያሉ ይሄንን ጡንቻችን ስለሚያላላ የበለጠ እንደውም ኮራፋ ነው የሚያደርገንና ይሄን ነገር በጣም ወሳኝ ነው። ስለዚህ ቢቻል ኦኬ በአንድ እንዲስ አልኮል ማቆም ይቻላል ወይ ደግሞ ሲጋራ ማቆም ይቻላል። ኦኬ እስክታቆሙ ድረስ አትሊስት ከምትተኙበት 4 ሰዓት ቀደም ብላችሁ አልኮሆልም ሆነ ሲጋራ ማጨሱን ብታቆሙ አትሊስት አስተዋጽኦ ያደርጋል። የኔ ምክር መቼም እስከ ወዲያኛው ከሌላም ጤና ነገር ጋር የተገናኘ ስለሆነ ሁለቱንም ማድረግ ብታቆሙ ብዬ ነው የኔ ምክር። በአምስተኛ ደረጃ ደግሞ የማንጠረጥረው ምናልባት ሊሆን ይችላል። በተረፈ ይሄ ነገር ምናልባት ቀጫጭም ሰዎች ያንኮራፋሉ፣ ግን አንዳንድ ጊዜ በፊት ቀጥረን ብላ አሁን ግን መወፈር ከጀመርን ጀምሮ ምናንኮራፋ ከሆነ ከውፍረቱ ጋር የተገናኘ ችግር ነው ማለት ነው። አንዳንድ ጊዜ ከውጭ ያለ ብቻ የምንወፍረው፣ አንዳንድ ጊዜ የውስጣችን ነገር ይወፍራል። ስለዚህ የውስጣችን ወፈረ ማለት መተላለፊያ ቧንቧዎች ሁሉ መጥበብ ይጀምራሉ። ስፔሻሊ አንገታችን አካባቢ መወፈር ስንጀምር ማለት ነው። እኔ ራሴ በግል ህይወቴ ትልቅ ለውጥ ነው ያየሁትኝ እና ኦልሞስት 45 ፓውንድ ሉዝ ካረኩ በኋላ በጣም የሚያንኮራፋው ነገር ባለቤቴ በጣም ተጨነቅ ነበርና ያ ነገር ሁሉ ኮምፕሊት ዲሳፒር ያደረገውና አንዳንድ ጊዜ ያንን ጠበብ ይሄ አንገታችን ሲወፍር የውስጡም ነገር በጣም ስለየወፈረ ስለመጣ ይጠባል ራሱ በተላለፊያው ማለት ነው። ከዚህ የተነሳ በጠባብ እንግዲህ አስቡ ውሃ ስታጠጡ ይሄ በአፉን ብትይዙት በኃይለኛ መንገድ እንደሚወጣ ሁሉ አየሩን በኃይለኛ መንገድ መጓዝ ይጀምራል። ከፍተኛ ፕሬሸር ደግሞ ካለው ያን የሚርገበገበውን ሶፍት ቲሹ የበለጠ ማንኮራፋት እንዲጨመር ያደርገዋል ማለት ነው። በተቻለ መጠን አሁን እያደረግን ያለነው ዌይት ሎስ ፕሮግራም ደግሞ እንደዚህ አይነትም ችግር ጤና ይስጥልኝ ብሎ እንዲሄድም የሚረዳ ስለሆነ በበለጠ ላበረታታችሁ እፈልጋለሁ ማለት ነው። ሌላው እንግዲህ በስድስተኛ ደረጃ ደግሞ በጣም ብዙ አይነት የአንታይ ስኖሪንግ ትሮት ኤክሰርሳይዝ ደግሞ የጉሮሮ ኤክሰርሳይሶች አሉ። ከነዛ 7 አይነት ናቸው ያሉትና አንዱ ግን በጣም በከፍተኛ ብዙ ኤክስፐርቶችን ሪፖርት ለማመን ሞክር ያለውና አንዱ ግን በጣም የተዋጣለት እንደሆነ ያያየው ነው እዚህ ምስሉ ላይ እንደምታዩት። በተረፈ ያንን ከመነጋገሬን በፊት በአጠቃላይ ከዚህ አፐር ቦዲያችን ላይ ደግሞ ከላይ ሰውነታችን ክፍል ያለው ጠቅላላ ትከሻችን ላይ ያለው አንገታችን ላይ ያለው መስል ከውጭ ስትሪንግዝ ኤክሰርሳይዝ የአንገት ኤክሰርሳይዝ በምንሰራበት ጊዜ ይሄን ብቻ አይደለም ቶን አፕ የሚያጠነክረው ከውስጥም ያለው ሶፍት ሴል ራሱ እንዲያጠነክረው ስለሚሆን ይረዳል። ኤክሰርሳይዝ ስትሪንግ በተለይ የጥንካሬ ኤክሰርሳይዝ ይረዳል። በተረፈ ስፔሲፊክ የሆነ ለጉሮሯችን የሚሆን ኤክሰርሳይዝ አለ። እዚህም አሁን ቅድም እንዳልኳችሁ ምስሉ ላይ እንደምታዩት ምላሳችንን እንደዚህ እናረግና ምላሳችንን እንደዚህ
ያረግን እዚህ መስሉ ላይ እንደምታየው ወርታች ያረግን ቢያንስ ለአንድ ደቂቃ 3 ጊዜ በቀን 4 ጊዜ እናደርገዋለን ማለት ነው። እንደዚህ አይነት ነገር ምን ያደርጋል? የውስጡን ይሄን ሶፍቱን ቲሹ በጣም እንዲጠነክር ያደርገውና በመንተኛበት ጊዜ ቢላላም የቀድሞውን ያክል እስኪዘጋ ድረስ ስለማያደርገው ወዲያውኑ ይሄ ነገር ስኖሪንግ በበለጠ እንዲቀንስ ያደርገዋል ማለት ነው። እንግዲህ በጣም ያስገርማል። እንግዲህ ሌላው ደግሞ መጨረሻ ሰባተኛው ደረጃ ነግራችሁ ደግሞ ይሄ ያው በቼም ኖርማሊ ከላይፍ ስታይል በመቀየር ጋም ሳይሆን ኖርማል የምንጠቀምባቸው አንታይ ስኖሪንግ ማውዝ አፕላያንስ ይባላል በአፍ ላይ የሚደረጉ እንትኖች ናቸው ዲቫይሶች አሉት የሚመረቱ ዲቫይሶች እና አንዳንድ ጊዜ ይሄ ምስሉ ላይ እንደምታዩትም የሚጠቅመው ምንድነው አይታችሁ እንደሆነ ዋናው ትልቁ ነገር ስንተኛ የውስጠኛው መስላችሁ ደግሞ እዛ ምላሳችን ጥግ ያለው መስል ሪላክስ ስለሚያደርግ ነው ስለሚዘጋ ስለሚወርድ ነው። ስለዚህ ምን የሚያደርገው ይሄ ዲቫይስ የአፋችንን ጡንቻው ይሄኛውን አገጫችን ታችኛውን አገጭ ጡንቻ ወደ ውጭ በማድረግ የአላይመንቱ ሳብ እንዲያደርገው ስለሚረዳ ቀኑ ሙሉ ሌሊቱም ሙሉ ይሄንን ስኖሪንጉን እንዲቀንስ ያደርገው ማለት ስለሚከፈት ማለት። ስለዚህ እንደዚህ አይነቶቹ ዲቫይሶች ማንዲቡላር አድቫንስመንት ዲቫይስ ይባላሉ፣ ደግሞ MAD ይባላሉ። እነዚህ ገበያ ላይ ይሸጣሉ። በጣም አብዛኞቹ ርካሽ ናቸው። አንዳንዶቹ ራሳቸው ገዝታችሁ ራሳችሁ በዛው በጥርሳችሁ ቅርጽ ሞዴል ታደርጋላችሁ። የፈላ ውሃ ውስጥ በትን ቴምፕሬቸር ለስንት ደቂቃ አርጋችሁ የምታደርጉበትም ነገር ስላለ እሱን ገዝታችሁ ኢንስትራክሽን ብታነቡ ቀላል ነው። ለራሳችሁ ካስተማይዝ ወይ ደግሞ ለራሳችሁ ጥርስ ስትራክቸር ይሆናል ማለት ነው። ሌላው እንግዲህ ደግሞ ብዙ ጊዜ የሚያንኮራፉ ሰዎች በአፋቸው የሚተነፍሱትና አፋችን ላይ የሚገጠመው ማውስፒስ አለ እዚህ ምስሉ ላይ እንደምታዩት እሱን አርገን ከተኛን በአፍንጫችን መተንፈስ ስለምንጀምር ያ የዚህ ማንኮራፋቱ ነገር ይቀንሰዋል የሚል እንትን ማለት። ሌላ ጊዜ ደግሞ ይሄንን ተመሳሳይ የሆነ አሮጂ ለማድረግ ደግሞ ይሄ ቺን ስትራክቸር ይባላል። ያ ከዚህ ምስሉ ላይ እንደምታዩት ከአፍንጫችን ጀምሮ አናታችን ላይ የሚታሰር ነገር አለ። እሱም በጣም ርካሽ ነው። ላይ በአማዞን ላይ ኦርደር ታደርጉታላችሁ የትም ቦታ ይሸጣል። እናንተ ራሳችሁ ከስካርፕም ራሱ ዲዛይናታችሁ መስራት የምትችሉት ነውና እነዚህ ነገሮችን በማድረግ አንዱን ብቻም አይደለም እነዚህን ጠቅላላ ነገሮችን በማድረግ ያፈራረቃችሁ ማድረግ በጣም ከባድ የሆነ ለውጥ እንደምታመጡ በጣም ምንም ጥርጥር የለኝም። በተረፈ ይሄን ሁሉ አድርጋችሁ ግን ስቲል ቀን ላይ ስትሆኑ የሚደክማችሁ ከሆነ እንደገና የሚያዛጋችሁ ከሆነ እንደገናም ደግሞ ብስጭት የሚያረጋችሁ ከሆነ ዲፕረስ የሚያረጋችሁ ከሆነ ይሄ የዚህ የስኖሪንግ ነገር ከስሊፕ አፕኒያ ጋር ግንኙነት ስላለው ዶክተር ማየት አለባችሁ ማለት ነው። ስለዚህ አይ ሆፕ ይሄ ነገር እንደተጠቀማችሁ ተስፋ አደርጋለሁ። ስለ ስሊፕ አፕኒያ ሞር ዲቴል የሆነ ሶሉሽን ቤታችሁ ማድረግ የምትፈልጉትን ነገር እኔም የስሊፕ ቴራፒስት እንደሆነ ታውቃላችሁ። እሱን ነገር ማወቅ ከፈለጋችሁ ኮሜንቱ ላይ አስቀምጡልኝ። ሪኮሜንዴሽናችሁ በቂ ሆኖ ካገኘሁት በዛም ላይ ቪዲዮ ሰራለሁ ማለት ነው። ስለዚህ አይ ሆፕ አዲሱ ዓመት ስኖሪንግ የሌለበት ጸጥ ያለ ሰላም የተረጋጋ እንቅልፍ እንደምትተኙ ተስፋ አደርጋለሁ። እንዲህ መሰለውን ቪዲዮ ደግሞ አይታችሁ አይ ሆፕ የዚህ የጤና ፋሚሊ እንደምትወዱት ተስፋ አደርጋለሁኝ። ተወዳጅ ደግሞ ላይክ ማድረግ አትርሱ። ላይክ ባደረጋችሁ ቁጥር እናንተ ሰምታችሁ እንደምትጠቀሙ ይሄን ቪዲዮ ደግሞ ዩቲዩብ ራሱ አልጎሪዝሙ ለብዙዎች ያዳርስልኛል፣ ለኔም ደግሞ ቴንኪው እንደማለት ነው። በሌላ ቪዲዮ እንግዲህ እስክንገናኝ ደህና ሁኑልኝ። ቴንኪው